የአድዋ ድል አሁን ለገጠሙን ችግሮች መፍትሄ አመላካች ምሳሌ አድርገን ልንጠቀምበት ይገባል ሲሉ የታሪክ ምሁራን ተናገሩ። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት ከአድዋ ድል ምን እንማራለን በሚል መሪ ሀሳብ የፓናል ውይይት በሀገር ፍቅር ቲያትር ተካሂዷል። ዝርዝሩን ከበለጠ ታረቀኝ እንከታተል። የኢትዮጵያውያን የአይበገሬነትና አሸናፊነት ስነ ልቦና ምንጭ ዓለም ኢትዮጵያ የምትባልን ሀገር በተለየ መነጽር እንዲመለከትና እንዲመረምር ምክንያት ነው የአድዋ ድል። አድዋ መላ የዓለም ጥቁር ሕዝቦችን ነጻነት፣ እኩልነትና ፍትሐዊነትን ያረጋገጠ እንዲሁም በተሸናፊነት አዘቅት ውስጥ የገቡ ሕዝቦችን ያነቃቃ፣ የዝቅተኝነት ስሜትን የሰበረ ክስተትም ነው። እንደ ታሪክ ምሁራን ትንተናም ኢትዮጵያውያንን ብቻ ሳይሆን አፍሪካውያንንም አንገታቸውን ቀና አድርገው በኩራት እንዲራመዱ ምክንያት የሆነው የአድዋ ድል በየዓመቱ የካቲት 23 ይዘክራል። 126ኛውን የአድዋ ድል በዓል ምክንያት በማድረግ በአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ አዘጋጅነት ከአድዋ ድል ምን እንማራለን በሚል መሪ ሀሳብ የፓናል ውይይት በሀገር ፍቅር ቲያትር ተካሂዷል። መድረኩን በይፋ ያስጀመሩት የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሰው በዓሉን በየዓመቱ ከመዘከር ባለፈ የሰራናቸውን ታሪኮችና መልካም ተግባራት አጉልተን ልንጠቀምባቸው ይገባል ብለዋል። አድዋ ፍትህ ነው፣ ነጻነት ነው፣ አንድነት ነው። ነጻነትን ብቻ ሳይሆን ፍትህን ያስተማርንበት ድል በዓላችን ስለሆነ ይህን የድል በዓል ስናከብር ከአድዋ ምን መማር እንችላለን የሚለው ማየት ያስፈልጋል። በመድረኩ ከአዲስ አበባ ዩኒቨርሲቲ የተጋበዙት ዶክተር ዮናስና ዶክተር ደቻሳ አበበ ጥናታዊ ጽሑፍ ያቀረቡ ሲሆን የኢትዮጵያውያን የጦርነት ወኔ፣ ፖለቲካዊና ወታደራዊ የአመራር ጥበብ እንዲሁም የጣሊያን ስዕለ ህሊና ስህተት ለአድዋ ድል ማሸነፍ ምክንያት እንደሆኑ አብራርተዋል። ተንታኞቹ አክለውም አሁን ላይ ኢትዮጵያውያን በአድዋ ዘመን ከነበርነው አንጻር ስንመዘን ወደ ኋላ በብዙ ነገር ቀርተናል። በመሆኑም አሁን እየገጠሙን ላሉ ችግሮችም የአድዋን የመፍትሄ ቁልፍ ተወሰንና ጥበብ ጨምረንበት ለችግሮቻችን መልስ ልንሰጥ ይገባል ነው ያሉት። የኢትዮጵያውያን ባህል ወይም ልማድ የኑሮ ዘዴ ወይም የኑሮ ፈሊጥ ነው። በአባታቸው እግር እንዲተኩ የጀግና ልጆች እንደሆኑ እየተነገራቸው ያድጋሉ። ጀግና እንዲሆኑ ያደርጋቸዋል። በወቅቱ በነበረችው ኢትዮጵያ አንድ ወጥ ብሔራዊ ጦር የሚባል አልነበረም ማለቱ ይቀላል። ራሶች፣ ንጉሶች፣ ደጃዝማቾች የየራሳቸው ጦር ነበራቸው። በቁጥር ይብለጥ እንጂ ንጉሠ ነገሥቱም እንዲሁ የራሱ ጦር የነበረው ሲሆን እነዚህን የግዛቱ ገዢዎች በጥበብ ይዞ የአኩራፊውን ቁጥር ቀንሶ ለጦርነቱ እንዲሰለፉ ማድረግና አንድ ትልቅ ብሔራዊ ጦር በአጭር ጊዜ ውስጥ ማሰባሰብ ችሎ ነበር። እንደ ግለሰብ፣ እንደ ማህበረሰብ ትርክቶቻችን፣ ጽንሰ ሀሳቦቻችን፣ ንድፈ ሀሳቦቻችን፣ ኑሯችን፣ ግጭቶቻችን ሁሉ ከዚህ ከአድዋ መንፈስ ልክ ነን ወይ ብለን መጠየቅ ያለብን ይመስላል። በመድረኩ የተጋበዙ እንግዶችም አድዋ ላይ ጣሊያን በጦርነት ብናሸንፍም እስካሁን የአእምሮና የኢኮኖሚ እስረኞች ነን፣ የድል በዓላችን ስናከብር ከእስረኝነት ልንላቀቅና የአንድነታችንን ጠቃሜታም ከድሉ ታሪክ መማር ይገባል ብለዋል። ነጻነትን ማክበር ደስ የሚለው በነጻነት ላይ ቆሞ ሲሆን እውነት አሁን ነጻ ነን ወይ ነው። መሬታችንን አናስነካም ብለን ስንታገል የነበረን ሰዎች አሁን አእምሯችንን አልተቆጣጠሩንም ወይ ነው። የሀገር ፍቅር እውነት ሀገራችን ላይ ያለው የሚለው ጥያቄ ያጠራጥራል። የሀገር ፍቅርን ስናነሳ ደግሞ መጀመሪያ ልጆች ላይ ሊሰራ ይገባል። ያ ደግሞ ከቤተሰቦቻችን ነው የሚመጣው።